ልኝና ልሄድ ወደ ቤት ልግባ ይበቃሻል በይኝ የማለባውን የመጣ ምዘናኛችሁ ነገር ካለ አይነጥላ ሚገርማችሁ አያፍርም በእህት እየተመሰለ ይገናኛል ባክስት በእናት ባባ በእህት ወንድም እየተመሰለ በቃ ራሳችሁን እስክትጠሉ ድረስ ለዲት እየመጣ ይገናኛል በዚህ ምክንያት የትምሳን ይሄ ያስጣላችኋል ጸሎት መጸለይ ያዳግታችኋል ጸበል መጠበቅ ከዛ ይሄ ምንድነው መጨረሻ አላማው በቃ ወንዱም በሴት እየተመሰለ ለሊት ይገናኛል ሴቷን በወንድ እየተመሰለ ይገናኛል ከዛ በኋላ ያ ሰው እጮኛም አይዝም ትዳርም አይዝም ምክንያቱም በቃ እንደሰማችሁ ወንዱ በቃ ሴቷንም በቃ እንደባል እንደሚስት አርጎ በቃ በጣም ቆፎ ነው ሰው ግን ዝም ብሎ መቼም አይነጥላ ሲባል በቃ ቀላል ነገር ነው አብሮ ተወልዶ አብሮ አድጎ ህይወታችን ሁሉ አመሰቃቅሎ ነው ሽና ላብስ ላሲስ አ የመጨረሻ ነው ውሽ አግሪ አለ ውሽ አረ ተጋለ እ ያለው እንጂ አረ ይላለው አረ ምርኛል ምርኛል በስላሴስም በስላሴስም በመድኃኒዓለም ስም ወላዲተ አምላክ ስም ወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ገብርኤል ስም በልጅነት ተሰውል ይረዳ ራሱን ማን መርዳት የማይችልበት ደረጃ ነው ደርሰናል። ብዙ ወጣቶች ደስ ተይዘው ተንሱ መቼም እግዚአብሔር ስለረዳው እንጂ እየቤቱ ሁሉ አሉ እንዲታስረው ብቻ